ሃምስተር ኮምባት በቀጥታ እነዚህ ነገሮች ያል ተብሎ እየተሳሰበ ነው። በጣም ብዙ ሰዎችም እነዚህ ነገሮች እጅግ በጣም አስፈልጊ የሆኑ ነገሮችን አስቀምጣዋል። እስቲ ሰላም ሰላም ያሌክስ ቴክ ሶሉሽን ፋሚሊዎች ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሳምንት እንዴት ነበር? ሁሉ ሰላም ሁሉ መልካም አለው። እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ማሳያችሁ ቪዲዮ ደግሞ ምንድነው? ሃምስተር ኮምባት በዋናነት ምን ነገሮችን አይቶ ሊከፍል ይችላል? በየትኛው ጀጅ አርጎ ሊከፍል ይችላል? በጣም ብዙዎቻችን ተወዛግበናል። ፕሮፊት ፐር ሃወር ያል ተብሏል። ሌሎችም የተለያዩ ሚኒ ጌሞችን ያያል ተብሏል። በዋናነት ግን ሃምስተር ኮምባት ምን አይነት ነገሮችን ያያል፣ ለማንስ ይከፍላል ማለት ነው ያለን፣ በምንስ ይከፍላል? በቶንኪፐር ብቻ ነው ወይስ በማን በየትኛው የብሎክቼን አይነት ይከፍላል ማለትንም አብረን አይተን እንመለሳለን። አሁን በቀጥታ ሃምስተር ኮምባት እንደምታዩት አለ፣ ብዙ አይነት ነገሮችን አመጣው። አሁን ከዚህ እንኳን ብናይ ዴይሊ ሪዋርድ አለ፣ ዴይሊ ኮምቦ አለ፣ ዴይሊ ቺፐር አለ፣ እና ደግሞ ሜንጌ የሚባሉ አሉ። እነዚህ ነገሮችም በደንብ ያል ተብሎ ይታሰባል። በዋናነት ሌሎችም አሉ እዚህ ጋር። ሌሎችም በእነዚህ ብቻ አይደለም ያበቃ፣ የተለያዩ ጌሞች አሉ፣ በየቀኑ የሚሰጡ ጌሞች አሉ፣ ቁልፎች አሉ። እነሱም ሁሉ ያል ተብሎ ይታሰባል። በዋናነት ግን የሃምስተር ኮምባት ላይ ራሳቸው ላይ የተቀመጡ ምን አይነት ነገሮች አሉ፣ ማለት ምን አይነት ዋና ዋና የመከፈያ ነገሮች አሉ፣ ምን ይታያል ብሎ ራሱ ሃምስተር ኮምባት ቢለውን አይተን መለስ እዚህ ጋር እንገባና ኤርድሮፕ ይላል። ስናይ ቀጥታ ኤርድሮፕ ይልና ሴፕቴምበር 26 2014 ይልና ኤርድሮፕ አሎኬሽን ፖይንትስ ይላል። ከዚያ ፖይንቶችን ያስቀምጥና የመጀመሪያ ፓሲቭ ኢንከም ይልና የመጀመሪያው ምንድነው አርን ታስክስ ማለት ነው። እና የተለያዩ ታስኮችን በመስራት ሃምስተር ኮምባት ታስኮቹ ማለት ገብተን የተለያዩ የዌብሳይታቸውን ጆይን በማድረግ የተለያዩ ዩቲዩብ ቻናላቸውን ሰብስክራይብ በማድረግና ቪዲዮዎችን በማየት እንደገና ትዊተራቸውን ኢንስታግራማቸው ሊሆን ይችላል ብዙ ነገራቸውን ብቻ እነሱ የሚሰጡን ዌብሳይት እና መቶ በጣም ብዙ እስካሁን ሲሰጡን የነበረ 100 ሽኮይን ነው የሚሰጡን። 100 ሽኮይን በመቀበል የእነሱን ሪዋርድ መጠቀም፣ ጆይን ማድረግ፣ ሰብስክራይባቸው ዩቲዩብ ቻናላቸውን ሰብስክራይብ ማድረግ፣ ኢንስታግራማቸውን ኢሟቸውን ጆይን ማድረግ፣ ትዊተራቸውን ፎሎ ማድረግ፣ ቲክቶክም ሊሆን ይችላል። እነዚህ የሚሰጡትን እነሱ እያንዳንዱ ዌብሳይቶች 100 ፎርዋርድ በመጠቀም ፎሎ ማድረግ የመጀመሪያው ታስክ ነው ማለት ነው። እና ሌላኛው ታስክ ምንድን ነው? ፍሬንድ ኢንቫይት በማድረግ ነው ማለት ነው። ሌላኛው ታስክ ምንድን ነው? ፍሬንድ ኢንቫይት ማድረግ ነው ማለት ነው። ፍሬንዶችን ደግሞ የተለያዩ ፍሬንዶችን በተለያየ ሰዓት እና በተለያየ ጊዜ የተለያዩ ሊንኮችን በመጠቀም ፎርዋርድ እያደረግን እነሱ እንዲገቡ በማድረግ የምናደርገው እንቅስቃሴ እና እነሱ የሚመዘገብልን ነገር ወይም የሚሰጠን ኮይን እሱም በጣም ትልቅ ባል ይኖረዋል ተብሎ እዚህ ጋር ተጽፏል ማለት ነው። ሶስተኛው እና ሌላኛው ምንድን ነው? አቻይቭመንት ይላል። አቻይቭመንት ምንድን ነው? የተለያዩ አሉ፣ የተለያዩ የዋንጫ አይነቶች አሉ። ጎልድ አለ፣ ፕላቲኒየም እያለ በጣም ብዙ አይነት ዋንጫዎች አሉ። እነሱ ጋር መድረስ ማለት እነሱ ጋር አቺቭ ማድረግ፣ እነሱን የተለያዩ ደረጃዎች አሉ። እነሱን በደንብ አቺቭ እያደረግን በየጥን ቁጥር በቅደም ተከተል የተለያዩ ዋንጫዎችን ይሰጠናል ማለት ነው። ለምሳሌ ማስተር፣ ግራንድ ማስተር እያለ የሚሰጠን የተለያዩ ዋንጫ አለ እና እሱ ናቸው በማድረግ የምናገኘው የኤርድሮፕ ስጦታና ጊፍት እሱ ይታያል ተብሎ የሚታሰበው ነው ማለት ነው። ቀጣዩና ሌላኛው ምንድን ነው? የተለያዩ የቴሌግራም ሳብስክሪቢሽኖቹን መስራትም ዋናነት ይታያል ተብሎ እዚህ ጋር የተቀመጠ ሊስት ነው ማለት ነው። እንደገና ነው ቁልፎቹን ማለት ነው። ቁልፎችን የተለያዩ ቁልፎችን በመክፈት በመጫወት ያገኘነው ሪዋርድ ወይም ደግሞ የተቀበልነው ኮይን እሱ ይታያል ተብሎ ይታሰባል። አሁን እዚህ ጋርም ተቀምጧል ማለት ነው። እና እነዚህ ዋና ዋና ነገሮቹ በየሰዓቱ የሚመጡ ቁልፎች አሉ። እነሱን ቁልፎች በመውጣትና የተለያዩ ጌሞችን በመጫወት የምናገኘው ሪዋርድ ተብሎ ይታሰባል። እስካሁን ሃምስተር ኮምባት ስፔሲፊክ አድርጎ በዌብሳይቱ ይሄን ነው በዚህ ወይ በፕሮፊት ፐር ሃወር ነው። በመጀመሪያ አካባቢ ፕሮፊት ፐር ሃወር ይታያል ተብሏል። አዎ እርግጥ ነው የሆነ ቫሊዩ አለው ተብሏል። ነገር ግን በፕሮፊት ፐር ሃወር ይሁን በኮይን ብዛት ይሁን በተለያዩ ቁልፎች ይሁን በአንድ ነገር ይሁን በብዙ ነገር ይሁን አይታወቅም፣ ውድ ፋሚሊዎች። ለዛ ራሳችን ለብዙ ነገር ማዘጋጀት አለብን። አሁን ሴፕቴምበር 26 ኦልሞስት ቅርብ ነው፣ በቃ ቀርቧል። አሁን በቅርብ ቀሊት ሊደረግ ስለሆነ የተለያዩ ነገሮችን እያንዳንዱን እየገባን የሚሰጠን ታስኮችን መስራት ነው። ዩቲዩብ ቻናላቸውን በዋናነት እነሱ የሚጠቅማቸው ነገርም ስለሆነ በዋናነት አሁን ዩቲዩብ ቻናላቸውን ሳብስክራይብ ማድረግ፣ የተለያዩ ሶሻል ሚዲያዎች እነሱ ያገኙባቸዋል። በጣም በብዙ ሶሻል ሚዲያ እነሱ ገንዘብ አርን ያደርጋሉ። ለምሳሌ በትዊተር ያደርጋሉ፣
ኢንስታግራም፣ ቴሌግራም ጆይን ባረጉ ቁጥር በእያንዳንዱ ሶሻል ሚዲያ ፎሎ ባረጋቸዋቸው ቁጥር እነሱ የሚያገኙት ሪዋርድ አለ ወይም የሚያገኙት ዶላር አለ። ያንን በመጠቀም እነሱ ብዙ ገንዘብ መስራት ይችላሉ ማለት ነው። እነሱ ብዙ ገንዘብ ሲሰሩ ነው ለኛም ሊስት አድርገው ዋጋ ወጣውለት ገንዘብ ሊሰጡን የሚችሉ ማለት ነው። እሱ በዋናነት ስላለ ሰብስክራይብ በማድረግ ዩቲዩብ ቻናላቸውን እያንዳንዱን ማለት ነው ሌሎችን ፎሎ በማድረግ እሱ ዋና ነገር ሊሆን ይችላል ብዬ ገምታለሁ እኔ ማለት ዋናነት። እና እነሱን ማድረግ እንዳትረሱ። ሌላኛው ምንድነው በምን በምን ይሰጣሉ የሚለው ላይ በምን በምን ሊሰጡን ይችላልበት መልስ። ሌላኛው ዊዝድሮ ማውጫ መንገዶቹ ይላል እዚህ ጋር ሃምስተር ኮምባት ላይ እንደምታዩት ዊዝድሮ ይላል ማውጫ ማለት የሰራ ነውን ኮይን ማውጫ መንገዶች ምንድን ነው ይላል። ሴፕቴምበር 26 ይህም ነው ይህም ምንድን ነው ኦኬኤክስ የሚባለው ነው አንደኛው። እንደምታውቁት ኦኬኤክስ ማለት ይሄ ነው አፕሊኬሽኑ። ሌላው ደግሞ ባይቢት የሚባለው ነው ባይቢት በባይቢት ይኸው አፕሊኬሽኑ ይሄ ነው ማለት ነው ባይቢት የሚባለው ነው ይሄ። ሶስተኛው ደግሞ ቶንኪፐር ነው። እና በማንደሮ በኦኬኤክስ ባይቢት እና ቶንኪፐር በሶስቱ ማውጣት ይቻላል። በእነዚህ ብሎክቼኖች ሊስት ከደረገ በኋላ ማውጣት ይቻላል ይላል። እነዚህ እንግዲህ እንጠብቃለን ማለት ነው። እኔ ቶንኪፐር ነው ለጊዜው ኮኔክት ያደረኩ። ሌሎቻችሁስ ምን አደረጋችሁ? በምን ልታወጡ አስባችኋል የሚለውን ኮመንት ላይ ያስቀምጡልኝ። ሌላው ምንድነው በየቀኑ የሚመጡ ሪዋርዶች አሉ፣ እነሱን መጠቀም አለብን። አሁንም ዴይሊ ኮምቦችን መስራት ነው። ጌሞችን በጣም ቀላል ጌሞች አሉ እንደምታዩቸው፣ እነዚህ አይነት ጌሞች አሉ። ሌላ ሚኒ ጌሞች አሉ። ይኸው እነዚህ ሚኒ ጌሞች አሁን በጣም ቀላል ነው። ይሄኛው እንደምታውቁት ለጨዋታም በጣም ቀላል ነው። ይሄኛውን ጌም መጫወታውም በጣም ቀላል ነገር ነው። በጣም ቀላል ነው። ጨዋታውም ቀላል ነው። ይሄኛውን ጌም በደንብ ተጫወቱት። በደንብ ወሳኝነት ያለው ጌም ነው። ብዙ በሰጣችሁ ኮይን አይነት የሆነ ሪዋርድ ታገኙበታላችሁ። እና ይሄ ነው ያለው ነገር። ምንም ሌላ አዲስ ነገር የለም። ሁላችሁም እንግዲህ ሌሎችም አሉ፣ የተለያዩ ኤርድሮፖች አሉ። ካትን መርሳት እንዳዘነጉ ባለፈው እንዳልኳችሁ ካት አለ፣ ብለም አለ። ብለምና ካትን በደንብ ታርጌት አድርጋችሁ ስሩ ብዬ አስባለሁ። በጣም ብዙዎቻችን እየጠበቅ ነው ያለ ኤርድሮፕ ስለሆነ ይከፍላሉ ብለን ተስፋ እናደርጋለን። ሃምስተር ኮምባትን ይከፍለናል ብለን ተስፋ እናደርጋለን። ከከፈለም እንግዲህ እነዚህን ቅድም ከላይ ያየናቸው እነዚህን አይነት ዝርዝሮች አስቀምጧል ማለት ነው። እነዚህን ዝርዝሮች አስቀምጧል በእነዚህ መንገድ ይከፍላለሁ ብሎ ማለት ነው። እና በዋናነት አሁን ያልናቸውን እነዚህ ወደ ስድስት ኦልሞስት ስድስት ሰባት አይነት መንገዶች እነሱን በማየት እነሱን ቼክ ያላደረጋችሁ ቼክ አድርጉ። ይሄንን ማድረግ አለባችሁ። እንደገና ቶንኪፐር ጋር ኮኔክት ያላደረጋችሁ ቶንኪፐር ጋር ኮኔክት አድርጉ። ቶንኪፐር ጋር እንዴት ዋሌታችን ቶንኪፐር ኮኔክት እንደምናደረግ አሳያችኋለሁ ማለት ነው። ሃምስተር ኮምባት ላይ በቀጣይ ቪዲዮ እሰራላችኋለሁ። እሱን ሌላ መስራት መፈልጉት እና ስለ ሃምስተር አዲስ ነገር የሆነባችሁ ነገር ካለ ኮመንት ላይ ያሳውቁኝ። ሌላ አሁን ሌላው ነገር ምንድን ነው፣ ሃምስተር ኮምባት አሁን ላይ ወርና ከዛ በላይ የቆየን ብሎክ እናደርጋለን እያሉ ነው በዌብሳይታቸው ማለት ነው። ወርና ከዛ በላይ ሳይገባ የቆየን ሰው ብሎክ እናደርጋለን እያሉ ነው። ኦልሞስት አሁን ሊስት መደረጊያ ሰዓቱ እየተቃረበ እና እየደረሰ ሴፕቴምበር 26 እየደረሰ ስለሆነ እናንተ ሁላችሁም ሃምስተር ኮምባታችሁን አክቲቭ አድርጋችሁ ለመስራት ሞክሩ። በአሁን ባላችሁ ሰዓት እንግዲህ ደርሷል ተብሏል። እንግዲህ ቀልጣይ ደግሞ ካላራዘሙት እሱን እንግዲህ ታብታብ ለማድረግ ሞክሩ። ሁላችንም ሰስፔንስ ሆነን የምንጠብቀው ማለት ነው። እና ሁላችሁም ታብታብ ለማድረግ ሞክሩ። አሁን ላይ ገብታችሁ ሪዋርዶቹ መስራት በአጭር ጊዜ ውስጥ አሁን ደግሞ ፕሮፊት ፐር ሀወር ለማግኘት በጣም ቀላል መንገድ፣ ብዙ አይነት መንገዶች መጥተዋል። እነሱን ተጠቀሙባቸውና ፕሮፊት ፐር ሀወርም ስሩ። ሌላ ዴይሊ ኮምቦም ስሩ፣ ዴይሊ ሪዋርድም ስሩ። ጌሞችንም ተጫወቱ፣ ሚኒ ጌሞችንም ተጫወቱ፣ ቁልፎችንም ክፈቱ። እነሱን አሁን በአጭር ጊዜ ውስጥ ማድረግ ትችላላችሁ። ቢያንስ አሁን በታወቀ ስፔሲፊክ ሰዓት ላይ ማድረግ ትችላላችሁ። ወርና ከአንድ ወር በላይ ገብቶ አክቲቭ ያላደረገ ወይም ደግሞ ክሌም ያላደረገ የተሰጠውን ኮይን ክሌም ያላደረገ ሰው ባን እናደርጋለን ተብሏል። እሱንም ባን እንዳትደረጉ ተጠንቀቁ ማለት ነው። ምክንያቱም ብዙ ለፍታችሁበት፣ እርግጠኛ ነኝ ብዙዎቻችሁ ብዙ ለፍተንበት መቼ መሰላችሁ ያቆምን የሆነ ሰዓት ላይ ግንቦት ወይ ሐምሌ ላይ ምናምን ሲራዘም ነው ሁላችንም የተው ነው። እና እሱን ተስፋ ሳትቆርጡ አሁንም ቀጥሉ። ሌሎቹን ስነገ ስለ አጠቃላይ ስለ ካት ይዤላችሁ መጣ ይሆናል። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። ይመቻችሁ። ሰብስክራይብ